እንግዲህ በመጀመሪያ ደረጃ ያው ችግሩ በሁሉም የመጣ ስለሆነና አስቀድመን ተጠቅለል ያለ ግንዛቤ ስለነበረን ብዙም ይሄን ያህል የደነቀ ነገር የለም ያስደገረ ነገር የለም። ግን ያው ሰዎች ነንና ባንድ ቦታ ተወስኖ መቀመጥ የተለመደ ነገር አለ። አይምሮአችንም አዲስ ነገር ሲመጣ ለጊዜው እስከምን ለማመደው ድረስ አይምሮአችን ይጠይቃል። በኋላ ሲለማመደው ለመደበኛ ኑሮ ይሆናል። እንግዲህ ከዚህም በሌላ ሚዲያ እንዳልኩት ያው እንደ ሃይማኖት ትምርታችን አዳምና ከገነት ሲባረሩ ያው ወደ ቆይታ ነው ወደዛ ላይ መጡትና መልሶ ክርስቶስ ሲመጣ ወደ መደበኛ ቦታቸው ይመጣቸው ወደ ቀደመ ቦታቸው ይመጣቸውና አዲስ ነገር የለውም። ግን ያው እንዲህ አይነት ችግር ሲመጣ ተናቦ መስራት ተደማምጦ መስራት መንግስት የሚያመጣቸው መመሪያዎች አሉ። የጤና ባለሙያዎች የሚሰጧቸው መመሪያዎች አሉ። ከወቀት የተነሳ ወቀታቸው የመነጨ ከልምዳቸው የመነጨ የሚሰጡ መመሪያ የኔ ብሎ ሰምቶ ተደማምጦ ይሄን በሽታ ማለፍ ይሄን ችግር ማለፍ በርግጠኝነት ያልፋል። ከኔ ይመጣል ለቸነፈር ለእንዲህ አይነት ዓለም አቀፋዊ ችግር መፍትሄ ማምጣት ነው ብዙም ከብረው እንጂ ዓለም አቀፋዊ ችግር ለመፍጠር ምንም ይሄን ያህል ብዙ ከባድ አይደለም። የተለመደ ከዚህ በፊትም የዛሬ 100 ዓመት ዛከ ከ50 ሚሊዮን ከ100 ሚሊዮን ህዝብ ያለቀባቸው ብዙ ወረርሽኞች ዓለማችን አስተናግዳለች። ያሁኑን ወረርሽ ከሌሎች የሚለየው ምንድነው? መረጃ እንደልብ ማግኘት ይቻላል። እዚህ ቁጭ ብለሽ አሜሪካ ወይም አውሮፓ ወይም ካናዳ አውስትራሊያ ምን እየተሰራ እንደሆነ በየሰዓቱ መረጃ ስለሚመጣ ለጥንቃቄ ጥሩ ነውና የታጠንቀቀን ይሄን አስቸጋሪ ወቅት ማለፍ አለብን ያስባለሁ። ይሄ ችግር የኛ ሀገር ችግር ብቻ አይደለም። እንግዲህ አሜሪካም አሁን እንደምትሰሚው በአንድ ጊዜ አሁን እኔና አንቺን እያወራን ባለንበት ሰዓት ከ300,000 በላይ በጣም በፈጣን ሁኔታ እየተስፋፋ ነው። እንግዲህ እነሱ ከኛ የተሻለ በግድዛቤውም በኢኮኖሚው አቅሙም በሳይንሳዊ መንገድም በሁሉ መንገድ ለመከላከል እኛ የተሻለ ሁኔታ ላይ ነን እንደሆነ ይታወቃል። ስለዚህ መዘናጋቱ ዋጋ ያስከፍላል የደደለፈ ጥንቃቄም ደግሞ ፍራጅ ተጠናቀው የተቆራኘው የተጫጫነው ጥንቃቄ ደግሞ ሌላ የአይምሮ ስለዚህ የአይምሮ ጭንቀትም የአይምሮ ጉዳት እንዳመጣ ይችላልና መዘናጋት 25ም ደረሰ 50 ዙሮ ዙሮ ማድረግ የሚገባንን ነገር ከማድረግ መዘናጋት የለብንም ነው። እንደ ሃይማኖት መምህር ደግሞ እስቲ ምናልባት አሁን ብዙ የተጨነቁ ሰዎች አሉ። ከዚህ ጋር በተያያዘ አብያተ ክርስቲያናት መዘጋት አለባቸው ብለው የሚያስቡ አሉ። በሌላኛው ወገን ደግሞ መዘጋት ሳይሆን ተራርቆ አገልግሎቱን በተለይ ቅዳሴ ስርዓትን ማከናወን ተገቢ ነው ብለው የሚያስቡ አሉና የእርስዎ ሐሳብ ምን ይመስላል እስቲ? በመጀመሪያ ደረጃ የሰው ልጅ ለማንኛውም ነገር ዝግጁ ነው መጠበቅ አለበት። እንግዲህ ምን ማለት ነው? ትርፎንና ኪሳራ፣ ሀዘንና ደስታ፣ ማግኘትና ማጣት፣ መከራና መዳን፣ እነዚህ ቀንና ጨለማ፣ ክረምትና በጋ ነው። ህይወት ሁልጊዜ መንታ ነው። አንድ አይነት እግዚአብሔርና ብሎ ነው ተጫፋሪ የሌለው እንጂ ከእግዚአብሔር ውጭ ያሉት ማንኛውም ነገር በጠቅላላ ተመሳሳይ ነው። ዴቢት ብለሽ ቀን አለ፣ በሽታ ብለሽ ጤንነት አለ፣ ሀዘን ብለሽ ደስታ አለ፣ ረሀብ ብለሽ ጥጋብ አለ። ስለዚህ አንድ አማኝ ለሀዘንም ሆነ ለደስታ ረሀብም ሆነ ለጥጋብ ራሱ ማዘጋጀት አለበት። ተዘጋጅታችሁ ተቀመጡ ማለት እኮ ክርስቶስ ሲመጣ ብቻ ማለት አይደለም። ለማንኛውም ጉዳይ ሊገርመን አይገባም። የጤንነትም ሆነ የበሽታ አድናቂዎች መሆን ያለብን ተጠቃሚዎች መሆን ያለብን አባቶቻችን በመጽሐፍ ቅዱስም የምናቃቸው ትልልቅ ሰዎች በትዕግስታቸው የተደነቁ የሃይማኖታቸው ጽናት የምግባራቸው መቅናት እስካሁን ድረስ ዘመን ተሻግረው ዘመን ሳያስረሳቸው ዘመንን ራሱን እያስረሱ ጊዜን እየለወጡ ጊዜን እየቀየሩ እንዳዲስ ከብዙ ሺህ ዓመታት በኋላ እንዳዲስ የምናነሳቸው ሰዎች እኮ ከጤንነት ይልቅ በበሽታ ያተረፉ ናቸው። ከጥጋብ ይልቅ በረሃብ ያተረፉ ናቸው። ከማግኘት ይልቅ በማጣት ያተረፉ ናቸው። ስለዚህ እኔ ማንኛውም ሰው በዚህ ከመደናገር ይልቅ በዚህ በበሽታ ውስጥ ምንድን መፍትሄ ያለው ችግሩን አውቀነዋል። ችግሩን ለማወቅ ችግረኛ መሆን ብቻ በቂ ነው። ግን በችግር ውስጥ ሁሉ መፍትሄውን ማወቅ በበሽታ ውስጥ ሁሉ መድኃኒቱ ምንድን ነው እንዳማኝ ምንድን ነው ማድረግ ያለብኝ ብሎ ተረጋግቶ ማሰብ ተገቢ ነው አስባለሁ። በሌላ በኩል ደግሞ በአብያተ ክርስቲያን ይዘጉ የሚለው ይዘጉም ሆነ ይከፈቱ ቋንቋውን ለጊዜው መክፈትና መዝጋቱን ነው። ወደኋላ ብለን ማዕከላዊ መፍትሄ በመዝጋትና በመክፈት መካከል ሌላ ሶስተኛ የሚጣፍጥ ቃል ከፈቱም ሲባል ምን ማለት ነው? በሽታው ይሳፋል። ይዘጋም ሲባል ሃይማኖታዊ ጉዳይ የሚጨንቃቸው ሰዎች አሉ። በመዝጋትና በመክፈት መካከል ሌላ ሶስተኛ ነገር የለም ወይ? ተጠንቅቀን ከመዘጋት የሚያተርፍ ጸሎት መጸለይ እንችላለን። እንደገና በሽታውን ከመስፋፋት የሚገድብም ስራ መስራት እንችላለን። ስለዚህ መንግስት እንደ ዜጋ መንግስት ለሚያወጣቸው መመሪያዎች፣ እንደ አማኝ ፈጣሪ ላዘዛቸው ትእዛዞች፣ እንደ ሰው ለዓለም አቀፍ መረጃዎች
አይመሯችንን ካፍተን ካዛይ ሆነን እግዚአብሔርን ካላይ መንግስትን ካታች እየሰማን ይሄን መሰራ ጊዜ እናልፋለን ብዬ አስባለሁ። በመጨረሻ ማለት እንፈልገው ዳይነት ጊዜ ፈታኝ ነው። ከዚህ በፊት ከዛ 3 4 አመት ማንዴ ወፍጥቼ ነበርና እንዳይነት ጊዜ የሚገልጣቸው የሚያጋልጣቸው ሰዎች አሉ። ጦርነት ይባላል። ጦርነት ሁለት ነው። በጣም ፈሪ የሆነውን ሰው ያጋልጣዋል፣ ጀግናውን ሰው ደግሞ ይገልጣዋል። ጦርነት ካልመጣ ሁሉም ጀግና ነው ታውቃለህ። ውድድር ከሌለ ሁሉም አሸናፊ ነው። እንግዲህ ገሌ አንደኛው አጣ ገሌ አስረኛው አጣ ይመል ውድድር የሚባል ነገር ውድድር ከሌለ አንደኛና አስረኛው አይታወቅም። ስለዚህ እንዳይነት የመከራው እንዳይነት የችግሩ ጀግኖችን ያወጣል፣ ወደፊት ያመጣል። ጀግኖች አስመሳዮችን ደግሞ ጥያስ ይዛል። ስለዚህ እንዳንተዛዘብ ነገ አልፎ ስናወራው ዲናን የሚቆጠቁት አይምሮን የሚሸነቁት መንፈስን የሚረብሽ ትናንትናችንን የሚበጠብጥ ስራ እንዳይሰራ ተረጋግቶ ምንናገራቸው ምናደርጋቸው ጉዳዮች ላይ እንዳማኝ ፈጣሪያችንን ፈርተን ቀደም እንዳልኩሽ እንደ ዜጋ ደግሞ ያቺ መንግስትና የጤና ባለሙያዎች የሚሰጡን መመሪያ አክብረን እርስ በርስ ተደጋግፈን ተዛዝመን ይሄንን ጨለማልፈን ቀኑን ለቀን ይሄን በሽታ አልፈን ለጤንነት እንበቃለን ብዬ ተስፋ አድርጋለሁኝ። ደግሞ በእውነት ቀና ህዝብ ነው፣ ህዝባችን ደግዝ ነው፣ ለፈጣሪው ቅርብ ነው ብለን እናስባለን። እግዚአብሔር ደግሞ ሰማይ ሆኖ እንባችን ይጠርጋል ወይም ጥያቄያችን ይመልሳል ብለን እናስባለን። ግን እስከዛ ድረስ በማስተዋል ብንሄድ ጥሩ ነው ብዬ አስባለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።